سلام دانا سلينك برات الناك بران تامل كاتو تشاتشين يلا تهاموس يكتر باليوك تايو زينا كفلك جاتشين ناو نزين كربنان باك دميام وانا وانا زينا وچي يشيقر منغستو ياغر وست ساتتا مينيستر عمر بارليف سلطانا چون كامل كاتشو بفيت كفتن يامارك لولت پوليس مكنونش مستاتشو አነጋጋሪ ሆኗል። ይህ በዚህ እንዳለ ዛሬ ንጋት አካባቢ የእስራኤል ጸጥታ ኃይሎች በጀኒን ከተማና አካባቢዋ ባደረጉት የሽብር ፈጣሪዎች መሪዎች በቁጥጥር ስር የመዋሉ ዘመቻ በከባድ የጥይት ተኩስ አጋጥሟቸው ነበር። ሶስት ቀንደኛ የፍልስጤም ሽብርተኞች ሲገደሉ 15 የሽብር ፈጣራ የተጠረጠሩ ፍልስጤሞች በቁጥጥር ስር መዋላቸውን በደረሰን ዜና ለማወቅ ችለናል። بنهارا كتما عند فنجتة أمدو مكينا وست فنجتو با بوليسي يميتاوك يكتما ونبري با مكسولو بوليس أستوكوال بسرائيل عديس بمي مسارتو منجس يسلطان شكوشا كفتين يدرجة تطوع توفال متوع توفم يتايال يوان يواغا نرت أهون بكفتين يدرجة بمج أمر لا يجنيال ሽትራውስ የሚባለው ታላቅ ኩባንያ ወተት እና የወተት ምርቶችን ሌሎችም ቁሳቁሶችን በ9 እጅ በመቶ የዋጋ ጭማሪ እንደሚያደርግ አስተውቋል። ይህ በዚህ እንዳለ የመብራት ኃይል ዋጋም በ8 እጅ እንደሚጨምር ይገመታል። እንግዲህ በእነዚህና በሌሎች ሁኔታዎች ለመነጋገር ባልደረባዬ ጋቢ በዙም ተናስልኝ ከሃይፋ ተናስልኝ ጋቢ ተናስልኝ አይቾ እንዴት ነህ? አኔ ሰላም ነኝ አንተስ? ደህና ነን። መንግስተ መሰረተ የሁሉ ቀን ጥያቄ ነው እንዳትለኝ ብቻ እንግዲህ እኔም ወንኳ ተመልካቾቻችን የግድማውቅ ይፈልጋሉ። መቼ ነው መንግስት የሚዋቀረው? እንደ ጥያቄ መንግስት እንደው ተሎ ተዋቅሮ ተሎ ተቋቁሞ እንደው በለቀቀን የሚል ይመስላል። በጣም እኔም ብቻ አይደለም እንግዲህ ተመልካቾቻችን በሙሉም እዚህ ጥያቄቸው አጠቃላይ ነው እስራኤል አገር ጥያቄ ምክንያቱም መንግስት የሚመሰረተ ምናልባት ወደ ምርጫም ኮል እንደድን ይችላል ይሆናልኝ እስካሁን ድረስ መንግስት ያልተመሰረተበት በተለይ እጩ ጠቅላይ ሚኒስተር ቢናሚን ናታንያው 61 መቀመጫ ላገኝ እንጂ በበነገታው መንግስት አዋቅራለሁ ብለው የተናገሩበት ሁሉ ነበር። ግን ያ ሁሉ እንደምታየው ነው ያውል እና ብዙ ነገሮች የምንናገራቸውና መስራት የምፈልጋቸው አንዳንዴ ብዙም ላይጣጣሙ ወይም ደግሞ ላይሄድ ይችላል እንደፈለግ ነው ላይሄድ ይችላል። ግን ወደ ምርጫ እንደዳለን የሚለው ሁኔታ ግን ያው ህብረተሰባችን ይሄን መስማት አይፈልግም። መሮታል አሁን የሚፈልገው መርጠናል ካሁን በኋላ እናንተ ስልጣኑን ተከፋፍላችሁ እንደፈለጋችሁ አርጋችሁ ተከፋፈሉት ግን መንግስት መስርቱና ለኛ ስሩ የሚል ነው። እንግዲህ ህብረተሰቡ የሚፈልገው እኛ ድምጻችን ሰጠናል እናንተ ደግሞ ለኛ መስራት ጀምሩ የሚለውን ብቻ መልእክት ነው ማስተላለፍ። ይሄ ነገር ይወለ ይሄ ነገር ግን አሁን ጋቢ እንደምትለው በትክክልም እነኚህ ተመራጮች የክነሴት አባላቶች በእውነት የገባቸው መስሎ አይታይም። እንዳውም ወደ ምርጫ በሄዱበት ሰዓት ሁሉም ባንድ ላይ እጅና ጓንቱ ነው የሄዱበት ነበር። ምን አባባል አለ መሰለ አንድ ነገር ለመዝረፍ ሲሄዱ ሌባ ለመዝረፍ ሲባንድ ላይ ይሆናል የሚጣላው ግን ሲከፋፈል ነው የሚባል አባባል አለ። እንደው ይሄንን ነገር ነው በስርቆት ባንወስደውም እንደው ያ አባባል አሁን የሚጣሉት የሚጨቃጨቃቸው ያለው እንዴ ተላዩ መስሪያ ቤቶችን ተላዩ ሚኒስተሮችን ለኔ ይገባኛል ማለት ነው። በመርጫ በኩል ተስማምተው ሄዱበትኝ ምን የተደረሰ አሁን ያ ሁሉ የነበራቸው አንድነት የነበርቶኝ አሁን ይድ ላይ ደረጀ ምን ላይ ደረጃ ደርሷል? በርግጥ አይቸው በመርጫም በነበሩበት ጊዜ ያው አንድነት አልነበረም። እያንዳንዱ ፓርቲ የራሱን የፓርቲውን ሮት አለም ከዛም ባሻገር ነበር አንድነታቸው ምንም የተጠበቀ ባይሆንም ቀኝ አው የቀኝ ክንፍ የሚለውን ሁኔታ ወይም የግራ ክንፍ ወይም ቢናምን ናታንያው እንደግፋለን ወይም ቢናምን ናታንያው እንቃወማለን የሚለው በዚህ ላይ አንድነት ነበር። ቢሆንም ግን ያው ሌሎች ደግሞ በፓርቲና በግል ደረጃም ደግሞ የራሳቸው የሆነ አቋም የነበራቸው ፓርቲዎች አሁን ባንድ ላይ በሚሄዱበት ጊዜ አንደኛ ከዚያም አንጻር በመናይበት ጊዜ እነሱ ለመረጮቻቸው የሰጡትን ቃል ያን ለመፈጸም እነሱም ደግሞ ይሄ ያስፈልገናል በሚል አሁን የስልጣን
ማሰባሰብ እንደገናም ደግሞ ይሄ ይገባኛል ይሄኛው ተፈቅበት ይገባኛል በዚህ መሰረት ነው እንግዲህ ለመራጮቼ የሰጠሁትን ቃል ተግባራዊ ማድረግ የምችለው የሚል ሁኔታ እንግዲህ እየተነገረ ያለበት ሁኔታ ነው ያለ። በእርግጥ መንግስት አሁን ለመንግስት ለመመስረት በሁሉም ነገር ተስማምቷል ማለት ይቻላል። በአጠቃላይ በትልልቅ ነገሮች አበይት በሚባሉ ነገሮች ተስማምተዋል። አሁን ያለው ቢሆን የተለያዩ የስልጣን ጉዳይ ናቸው። እነሱንም አብዛኞችን አሁን ለመዝጋትና ለመስማማት ችለዋል። በእነሱም ጉዳዮች እንግዲህ በሚቀጥለው ሳምንት መንግስት ይመሰረታል የሚል ግምት አለ። ማለትም እስካሁን ድረስ በነበረው ሁኔታ ተስማምተዋል። ከሻስ ጋር ሙሉ በሙሉ ስምምነት ተደርሷል። ከጽዮን ታዳቲት ጋር ሙሉ በሙሉ ስምምነት ተደርሷል። ከወጥማይ ውዲት ጋር ሙሉ በሙሉ ስምምነት ላይ ተደርሷል። ነዋም የሚባለው ያው አንድ ሰው ነው፣ በፓርቲ ደረጃ ማለት ነው። ነዋም የሚባለው ፓርቲ እሱ አንድ ሰው ብቻ ነው። ከእሱም ጋር ስምምነት ላይ ተደርሷል። ከያህሉት አቶራ ጋርም ከእነሱም ጋር ስምምነት ላይ ተደርሷል። አንድ ትንሽ ታዲያ እነዚህ ሁሉ ጋር ስምምነት ከተደረሰ ፊርማ ላይ ማስቀመጥ ፊርማ ማስቀመጥ ምንድን ነው ያለ ችግር? እንዳውም አሁን እኮ ይሄ ስምምነታቸው በሙሉ አሁን በቃል ነው። ፊርማ ላይ ምንም ነገር ካላስቀመጡ እኮ አሁን እጩ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ለተሰጡተኝ 28 ቀን ሊያልቅ እንግዲህ 3 ቀን ነው የቀራቸው። በዚህ ጊዜ ውስጥ ደግሞ አሁን ወደ ፕሬዚዳንቱ በሚሄዱበት ሰዓት የሚያሳዩት ነገር ሊኖራቸው ይገባል። የቃል ስምምነት ብቻ በቂ አይደለም። ጊዜ ተጨማሪ ጊዜ ለመቀበል ይሄው እስካሁን ድረስ ከነዚህ ፓርቲዎች ጋር ተገናኝቼ ተወያይቻለሁኝ ስምምነትም ደርሰናል ብለው በፊርማ ማሳየት የሚችሉበት ሁኔታ አለ። ያን ካላደረጉ ሌላ ተጨማሪ ጊዜ አይሰጣቸውም። በአንጻሩ ግዴታ የተፈራረሙበትን ሰነድ ይዘው መሄድ ብቻ ሳይሆን በዚህ ላይ ቢያንስ እስካሁን ድረስ ወደ 90% የሚሆነውን ዘግቻለሁ። አሁን የቀረኝ ደግሞ ትንሽ የቀሩ ነገሮች አሉ። እነሱን ለመዝጋት ሌላ 14 ቀን ያስፈልገኛል ብለው ጥያቄ ከጠየቁ ከዚህ በፊትም እንደነበረው መሰረት ያው ጊዜ ይቀበላሉ ማለት ነው። አሁን ሌላው ትልቁ ግን እንቅፋት ሆኖ የሚታየው እና እየተጠየቀ ወይም ደግሞ ፕሬዚደንቱ ለዚህ ጊዜ እንዳይሰጡ እየተጠየቀ ያለበት ዋነኛው ምክንያት ምንድን ነው? አሁን በመንግስት ለመመስረት ሁሉንም ነገር አዘጋጅተው ተዘጋጅተው በፊርማም ደረጃ መፈራረም የሚችሉበት ሁኔታ ነው ያለ። ሆኖም ግን አሁን ቢንያሚን ኔታንያሁ የሚጠይቁት ሌላ ህግ በክነሴት ሁለት ህጎችን ለማስተላለፍ ነው። ይህ ደግሞ ተገቢ አይደለም፣ ለዚህ ጊዜ መሰጠት የለበትም የሚሉ አሉ። ይህንን ፕሬዚደንቱ እንዴት ይመለከተዋል የሚለው ሁኔታ በዚህ ላይ ነው። እንግዲህ ከዚህ በፊት ይህ አይነት ጉዳይ ተነስቶ አያውቅም። አሁን ግን ይህ በሚነሳበት ጊዜ እንዴት ያዩታል የሚለው ሁኔታ ነው እንግዲህ የሚጠየቀው። መጨረሻ ላይ ሌላም መንግስት አጠር እያደረግን ሰዓታችን እያገባደድን ሌላም አማራጭ ስለሌለና ሌላ መንግስት የሚያቋቁም ሁኔታ ስለሌለ በዚህ ላይም ጊዜ እርግጠኛ መሆን አንችልም በዚህ ዙሪያ። የሀገር ውስጥ ደህንነት አስተዳደር ኦሜር ባርሌቭ በመጨረሻ ሰዓት ላይ ስልጣን መስጠት ሁኔታ አነጋጋሪ ሆኗል። ለምን? በስልጣን እስካሉ ድረስ የመስጠት መብት አላቸው፣ ህጉም ይፈቅዳል። በትክክል ህጉም ይፈቅዳል። ቢሆንም ግን እንግዲህ አስቀድሞ በዚህ ላይ የሽግግር መንግስት በሚሆንበት ጊዜ ያ ሽግግር መንግስት በምርጫ ወቅት ራሱ ምርጫነን ሹመት መስጠት የተከለከለ ነው። ግን ይሄ አሁን እኛ ከምርጫ በኋላ ነው ያለ ነው። አዎ ከምርጫ በኋላ እና እንዲሁም ሌላ መንግስት ይመጣል፣ የሚመጣውም ደግሞ ሌላ ሚኒስተር ነው እየተባለ አስቀድሞ ተሻምቶ ሌላ ሰዎችነን የራሱን ሰዎች ሹሞ መሄድ ይሄ አግባብ መስሎ አይታይም። ማለትም በአጠቃላይ በሚነገርበት ጊዜ ማለት ነው። ያም ከሆነ መሾምም ካለበት ግዴታ የህግ አማካሪዎች ጋር ተመካክሮ እነሱ ፈቃድ መስጠት ነበረባቸው። እንዲሁም ይህን የመከላከያ ሰራዊቱን ኢታማዦር ሹሙን እንደመረጡት እንደሾሙት እንደዚያ መሆን ነበረበት። ይሄ አሁን በሚሆንበት ጊዜ አይቼው እንዲሁም በዛሬው ዕለት ይህንን ማዕረጉን ስነስርዓት ለመስጠት ራሱ ሹመቱን ለመስጠት ከዚያ የፖሊስ ኢታማዦር ሹም ራሱ አልተገኙም። በትላንትናው ዕለት ከፍተኛ ውዝግብ
ኦሜር ባርሌቭ ከሚኒስተሩ ጋር ነበራቸው። ቢሆንም ያሉት ምንድን ነው? አዲስ ሚኒስተር ሊገባ ነው። ስለዚህ እንቆይና ይህን ማረጉንን የምንሰጥበትን ሹመቱን የምንሰጥበትን ቀን እንግፋውና አዲስ ሚኒስተር በመጣበት ጊዜ ከሱ ጋር ርክክብ ወይም ደግሞ የስልጣን ወይም ሹመቱንን ያኔ እንሰጣለን፣ ይቆይ ይዘገይ ብለው ነበር። ቢሆንም ግን ሚኒስተሩ አይ አልቆይም፣ እኔ እንግዲህ በሚቀጥለው አጠቃላይ ጠረጴዛዬን እያጸዳው ስለሆነ ይህንም አድርጌ መሄድ አለብን የሚል ይሄ በእውነትም በሚታይበት ጊዜ በዲሞክራሲ ምናልባት እንግዲህ ህጋዊ ሊሆን ይችላል፣ አይቼው አንተም እንዳልከው ህጋዊ ሊሆን ይችላል። ግን አንዳንዴ ህጋዊ ነው ተብሎ ሁሉን ነገር ማድረግ አይቻልም። ባለበት ሁኔታ እስከዚህ በፊት ያልተለመዱ ነገሮች አሉ። በዚህ አሁንም እኮ ለምሳሌ ጠቅላይ ሚኒስትር ያይር ላፒድ እንደፈለጉ የፈለጉትን ሰዎች በሚቀጥለው መንግስት የሚመርጣቸውና የሚሾማቸውን አሁን እሱ ሁሉንም ሹሞ መሄድ ይችላል፣ እንደዚያ ከሆነ ማለት ነው በህጉ ደረጃ። ግን ይሄ አግባብ አይደለም። በዚህ ላይ እስከ አሁን ድረስ የታየ ጉዳይ አይደለም። ቤንግቪር እሱ እንግዲህ የብሔራዊ ደህንነት ሚኒስተር ይሆናል ተብሎ የፖሊስ እና ሌሎችም የጸጥታ ኃይሎች ማለት ነው የሚሾም ነው እሱ። በዚህ ላይ ለመንግስት የህግ አማካሪ አቤቱታውን አቅርቧል። ይህ መታገድ አለበት፣ አሁን የሚሰጠው ሹመት መታገድ አለበት በሚል ሁኔታ ለህግ አማካሪ አቅርቦ ነበር፣ ለመንግስት የህግ አማካሪ አቅርቦ ነበር። የመንግስት የህግ አማካሪ እንዳሉት ግን አዎ ይሄ እስከዚህም አግባብ መስሎ አይታይም፣ ቢሆንም ግን እኔ ጣልቃ ምገባበት አይደለም በሚል መልስ ነበረ ያስተላለፉለት። በይሁዳና ሰማሪያ ያለው ተጨባጭ ሁኔታ ምን ይመስላል? እንግዲህ እሱ ነው ዋናው ጉዳይ። በተለይ ከዚህ ሹመት ጋር የተያያዘው አንድ በይሁዳና ሰማሪያ የፈጥኖ ደራሽ ፖሊስ ወይም ደግሞ ተዋጊዎች ምሽመራ ጉል የሚባሉት የነሱ ዋና አዛዥ ነው እንግዲህ የተሾመ። ይህ ደግሞ በኢታማር ቤንግቪር ስር ይሆናል የሚባለው ነው። ለዚህም ነው ከፍተኛ ቁጣን ያስነሳ። በዛሬው ዕለት የነበረው ንጋት አካባቢ የእስራኤል የጸጥታ ኃይሎች የተቀናጁ የመረጃ ድርጅቱና ሌሎችም በሙሉ በአጠቃላይ የወሰዱ ሶስት ቀንደኛ ሽብርተኞችን እነሱን ለመያዝ ነበር ወደ ጀኒን እነዚህ የጸጥታ ኃይሎች የገቡት። እዚያም በሚገቡበት ጊዜ ከፍተኛ የተኩስ ልውውጥ ነበረ የነበረው። በዚህ ላይ ያው የእስራኤል የጸጥታ ኃይሎች ሶስቶችንም በእርምጃ ወስደውባቸዋል፣ የተኮሱትን ማለት ነው። ወደ 15 የሚሆኑ የፍልስጤም የጤና ጥበቃ ጽሕፈት ቤት ባወጣው መግለጫ መሰረት ያው 15 መያዛቸውና ሌሎች ደግሞ መቁሰላቸውን ይህንን አስታውቀዋል። ከዚህ ላይ እንግዲህ ከዚህ በፊት በአለፈው ኦፍራ አካባቢ እንዲሁ ትላንት ነው እንጂ የመከላከያ ሰራዊቱ ካምፕ ተኩሶ እየሄደ ነበረ፣ እሱን ተገሏል ወዲያውኑ። የእሱን አባት እንደተያዘ ነው በዛሬው ዕለት እየተነገረው እና ሌሎቹ በጣም እዚህ በፊትም መኪና በፈንጅ አጥምደው ለማፈንዳት የሞከሩ እና ሌላ ጉዳት ለማድረስ የሞከሩ ሌሎችም ሽብርተኞች እንደተያዙ በዛሬው ዕለት እንግዲህ ተገልጿል። ሌላው አሁንም የመከላከያ ሰራዊት በዚህ ብቻ ሳይሆን በኸብሮን እና በራማላ አካባቢ ከዚያም ደግሞ የተለያዩ ተጠርጣሪዎችን በሽብር ፈጠራ ድርጅት ማለት ነው እነሱንም በቁጥጥር ስር አውሏል። በዛሬው ዕለት ወደ 25 የሚሆኑ በፍልስጤም በኩል የሽብር ፈጠራ ድርጅት ለመፈጸም የተዘጋጁ ከዚህ በፊት ፈጽመው ተደብቀው የነበሩ በመከላከያ ሰራዊቱ ታድነው ታስሰው የተያዙ አሉ። እንግዲህ ቅድም እንዳልነው በርካታ ወደ 6 የሚሆኑ ቆስለዋል ነው የተባለው። በዚህ ላይ ሌሎች ተጠርጣሪዎች እንደነበሩ የሚያሳይ ሁኔታ ነው ያለ። ስለዚህ አሁን የፍልስጤም የራስ ገዛ አስተዳደር የጸጥታ ኃይሎች እነሱ ስራውን የማይሰሩ ከሆነ ያው የመከላከያ ሰራዊት የጸጥታ ኃይል የእስራኤል የጸጥታ ኃይላት ወደ ቦታው በመግባት አስቀድመው አንደኛ የሽብር ፈጠራ ድርጅቱ ከመፈጸሙ በፊት እነዚያን ሰዎችን መያዝ አልያዝም ካሉ ደግሞ ልክ በዛሬው ዕለት እንደነበረው ያው ወዲያውኑ ምላሽ ይሰጣል ማለት ነው፣ ወይም ደግሞ እርምጃ ይወሰድባቸዋል። ዛሬ የተደረገውም ይህን ሁኔታ ነው ያለ። በተከታታይ በየቀኑ የሚታየው ምንድን ነው?
الناس وش برفت على الدرجيس لما فتم ترى اشي تيادر قالوا يا إسرائيل تقطع هاي الدرجمو إيهن لما ممكن كفتن يا إسرائيل سرالو إيه إنديت إن إندمتي على شواذهم جابي لسه ما برام سجنالون جيب بمشي توزع تاتشين بدك جامين جنا نيلان سكزا ملكام كساعات بحالين اللي يالكو كبرات النكران تملكات وتشاتشين يا كتر بحالا يكتب زينك فلك زاتشين إني مسلم نبر بمشي تو بدك جامي سكمن جنا ملكام كويتا